ውስጤ ያለው መልእክት ነው። በጣም ጥቂት ደቂቃ ነው የምናገረው። በኋላ ጌታ ከረዳን አብረን እንጸልያለንም ብዬም አስባለሁ። በብዙም ተሟግቼ ነው የቆምኩት። ትንሽ ወደ ማስተማር ባደላ ደስ ባለኝ ነበር፣ ግን አይ ቲንክ አይታወቅም፣ እግዚአብሔር በዚህ መካከል አንድ ሰው ሊኖረው ይችላል። የእኛ ድርሻ ደግሞ ያንን ማስተላለፍ ነው ብዬ ስለማምን አንድ መልእክት ብቻ ለማስተላለፍ ነው የቆምኩት። መዝሙር 17 ከቁጥር 1 አንስቼ የተወሰኑ ቁጥሮች አነባለሁ። እስከ ቁጥር 3 አካባቢ ድረስ አነባለሁ። በኋላ ደግሞ ከቁጥር 14 ጀምሮ ያለውን አነባለሁ። መዝሙር 17 በጌታ በኢየሱስ ክርስቶስ ስም አነባለሁ። አዲሱ መደበኛ ትርጉም ነው ያስኩት እኔ። እግዚአብሔር ሆይ በቅንነት የቀረበውን አቤቱታዬን ስማ፣ ጩኸቴን አድምጥ። ከአታላይ ከንፈር ያልወጣውን ጸሎቴን አድምጥ። ጽድቄ ከአንተ ዘንድ ይምጣ፣ ዓይኖችህም ፍትህን ይዩ። ልቤን መረመርከው፣ በሌሊት ጠጋ ብለህ ፈተሽከኝ፣ አንዳች አላገኘህብኝም፣ አንደበቴም እላፊ አልሄደም። እንደገና ቁጥር 14 እግዚአብሔር ሆይ እንዲህ ካሉት ሰዎች በክንድህ አድነኝ። እድል ፈንታቸው ይህችው ሕይወት ብቻ ከሆነች ከዚህ ዓለም ሰዎች ታደገኝ። የጌታ ስም ብሩክ ይሁን። መዝሙር 17 እኔ ያስኩት ይሄ ማብራሪያው ትርጉም ላይ የንጹህ ሰው አቤቱታ ነው የሚለው እና ለምንድን ነው አቤቱታ ነው? ጸሎቱ የቀረበበት መንገድ በአቤቱታ አይነት ነው። በወቅቱ ሰዎች ዕብራውያን አንዳች ፍትህ ሲሹ ለንጉሥ የሚያቀርቡበት አይነት አቤቱታ በዛ መንገድ የወረደ ስለሆነ አቤቱታ ነው፣ የንጹህ ሰው አቤቱታ ነው። እና ይህንን ዳዊት ያቀረበው ይህንን አቤቱታ ጠላቶች የትኞቹ እንደሆኑ በግልጥ ባይቀመጥም ጠላቶች በከበቡት አስጨናቂ ጊዜ ነው። በጣም የተረጋጋበት በጣም የተመቻቸ ጊዜ በጣም ጥሩ ሳይሆን በጣም ውጥረት የሆነ ነው። በኋላ እመጣበታለን። እና በዛ ውጥረት ውስጥ የተጮኸ ጩኸት ልክ ዕብራውያን ለንጉሥ ያቀርቡት ያለውን አይነት አቤቱታ፣ እባክህ ፍረድ አይነት የቀረበ ጸሎት ነው። እና ሲጀምር ቅድም ከቁጥር 1 እስከ ቁጥር 3 በአንድነት እንዳነበብ ነው ሲጀምር ዝም ብሎ አይደለም ዳዊት ፍረድ የሚለው ማለት ዝም ብሎ ብድግ ብሎ ተነስቶ በቃ ፍረድልኝ ሳይሆን የሚለው አመጣጡን ያስቀምጣል። ተመልክተኸኛል፣ በሌሊት መጣህ መረመርከኝ፣ አንዳች አላገኘህብኝም፣ ባክህ ከንጹህ ሰው ከጻድቅ ሰው የሆነውን ይህንን አቤቱታ ስማ አድምጥ። የሆነ ሸፍጥ ይዤ፣ የሆነ ክፋት ይዤ፣ የሆነ ተንኮል ይዤ፣ የሆነ ስውር አጀንዳ ይዤ ሳይሆን በቅንነት የአድነኝ ጥሬን ስማ፣ በቅንነት የታደገኝ ጩኸቴን ስማ። ወደ አንተ ስመጣ ክፋት ይዤ የሆነ ተንኮሌንና ምናምንቴን እንድትሸፍንልኝ ሳይሆን ስምህ የምጠራው ተመለከትከኝ፣ ደግሞ በሌሊት መጣ አይተኸኛል፣ አንዳች አላገኘህብኝም፣ አሁን ከአንተ ፍትህን እሻለሁ ድረስልኝ የሚል አቤቱታ ነው። ሰው እንደተናገርኩት በጣም አጭር ደቂቃ ትንሽ አዋጅ ጮኬ ስለሆነ ማበቃው፣ አንድ ግን ፋውንዴሽን ይዘን እንሄድ። ዛሬ ማለዳም እንደው ዝም ብለን ዝግን ሳይሆን እንዲህ አይነት መልእክት ወይም ደግሞ እንዲህ አይነት ቀጣይ የምንለውን የሚባለው እንደው ስለ ፐርፌክሽን ባላወራም አትሊስት ልከኛ ደቀ መዝሙር ለመሆን ባለ የኑሮ ናፍቆት ውስጥ ላለ ሰው አሜን እንዳሻን እንደዛማ ከሆነ ጭራሽ አድነኝ የሚባልብን ኖ እንደዛ ሳይሆን አትሊስት ስለ ድካም አይደለም ማወራው። እዚህ ካላችሁት ከሁሉም ማንስ ታናሽ ወንድም ነኝ፣ ግን አትሊስት ልከኛ የሆነውን ደቀ መዝሙርነት ያንን የክርስቶስ ኢየሱስ ላይክነስ በሕይወት ገልጦ ለመኖር ባለ ናፍቆት አትሊስት ያን የጌታ ደስታ የልጁን መልክ በላያችን ላይ የገለጠ ለመንቀሳቀስ ባለ ናፍቆት ውስጥ እንዳለ ሰው ነው ከዚህ በኋላ ያለውን የምናውጀው። እና ቁጥር 14 ላይ አንድ ጩኸት ይጮኻል፣ አድነኝ። እኔም እየጸለይኩ ነው የሆንኩት፣ አድነኝ ከማ እንዲህ ካሉ ሰዎች አድነኝ። እንዴት ካሉ ሰዎች? ካራክተራቸውን ከፍ ብሎ ይገልጣል፣ መጣበታለሁ። ግን ሲዘጋው እድል ፈንታቸው ይህችው ሕይወት ብቻ የሆነችባቸው ሰዎች
من مالتنا فرياك زيابير الله كموت بوالا يالله هوت يما يتأبكو بعافات شو راسو بياورو على راسو بيلو هوتات شو قني هنن ما يمسكر اكانيوش الدل فانتات شو يتشو هوت يهونة چبات شو دستات شو ممزنو بزيچو مدر سليت سلامات شو ممزنو بزيچو هوت سليت سكيتات شو نميت ازيچو بلاچ ازيچو تأتات شو هونة چبات شو عينة سوو چو قالو كنسو عادنينو جو أي فاروهم جيتا مني لا لا يلون سمو اللي تارو تيجي لالو يتلا ايانت كابالي لابسو يجي لالو انداني سوف لابسو مدرك لا يليك ومين يجي لالو جين هيو تاتشو سيتاي ادل فانتاتشو اتشو مدر بچاي هونج يميا سلوت يميا وردوت يميا وطوت يا يال يما يلو مني لا يما يلو اما اي فارو عادلين وعلى كف بلو كاركتراتشون سين ناقر داري جيتا يسوس مسكري ملك تيال لوس والز بأونت كف بلو كاركتراتشون سين ناقر لباتشو تأبي تنيا يمن ملس من من كوان انتن يلاتشو لباتشو تأبي تنيا يا شاتشو نم يا رغوت عندنا غير لما عدرق من الباتو لتيسوس تيدغ معايا السبوم يا ودتو تنو ميفت سموت لبات جوست يالون كما عدرق ودو حالا بج الراش عيلو لمن انتل فانتاتو جي هوت ننشو كموت وحالا هوت هاقو دينا عدريتو يسوس عيلو ويبا عافاتشون بيلو لكنيا هونا هوت عيم ملالسو تاكا نوت عافاتشو تقبيت انتنا قريلال كتتاك عالون ستات انوت من مالتنو عايم ميلالو انداشاتشونو مننا قروت عايم وين بلي لاقوا انقوا من يعمل تنش الناس اللي ما عجنا نساهم ملكتي اللي ما استلها لسنا نا لا نتك عند تزجاج أم بس أنا تشيل بس ورن دم يا دوا ناشونال جغرافي من أنا أيتها شو تاكل دون أم بس أسيا دوا وهالي تتأيي متى قتل مل انسسا لما تكاد سيوتا أيتها دون سيا دوا أيتها كونا كوتو اي سمام انك سكاسو اي تاوكم اساتشا ساعتنو ميت ابكو يانا قهلة تايمو كرم تاملتو اللي هندات روت ابلو روت اه يما تاملت ابت پوزيشن لك بكسيل من مارك ما تشال ابت هنيتا ليسيون دره ساتنو قوادنو جسكي ليو سات عبرو يميت اتوسكي ادو سات تايمينغو سكي قبالة ساتنو اندي بات افرونو ميهدو اي تاچو متاوكو كونا عدنين እንደዚህ ከመሸምቁ ሰዎች አድነ እድል ፈንታቸው እቺ ህይወት ብቻ የሆነች በጌታ ማጥላቸው በመስቀል ላይ በፈሰሰው ደም ብለህ ማጠይቃቸው እድል ፈንታቸው እቺ ይሄን ስናገር በጌታ ቤት ስለሌሉ ሰዎች ብቻ አይደለም ላይፍ ስታይላቸው እንደዚህ ሆነ من يالنو داويت انا اكمال باني اين تمواغي تيني الچل كزيغا تور تمازي جي سيف اوت اچال چل كزيغا هجي تقافت جي كزيغا تاقي ياني الچل انا عندنو اكمي ودان تقربالو ابو يتوتا ينسما عدني اكمال باني عدني قول بطال باني عدني عند كاركتر لچ امر كببوني لال كببوني أسددوني لال زرروني لال أيها كاركتر كببوني من دنم ياسا يو أدمنيوش ناتشو أدمنيوش ناتشو كببوني ميت أبقو موج عند التاتع تسفى عند تقول بزي بزي ندات كبا افن نادر قو أسددوني لال ما سرركو مالت اسكياغي نو اندرس እጃቸው እስከ ገባ ድረስ በቃ መዳፋቸው እስከ ከዛስ አሁን ነው ልቤን የሚነካው ዘረሩኝ ይላል መዘረር ታቂያለሽ ቶታሊ ሄልፕለስ ስትሆን እጅን እንኳን ማንሳት ያቅ
መጣራት ሲያቀጥ ምንም አቅም ስታጣ እንዲህ ባለ ሲቹዌሽን ምንድነው የሚለው ዳዊት አድነኝ በምን አይነት ልብ እንደምትቀበሉኝ አላቅም በጣም ተማምዬ ምናልባት ለአንድ ሰው ብዬ ነው ቆም ያለሁት እና ብዙ ሪስፖንስም ኤክስፔክት አላረከ ግን ዛሬ ማለዳ እግዚአብሔር አምላክ እንደዚህ ብሎ ልኮኝ ይታደገናል ያድነናል ከኛ አቅም በላይ ቢሆነ ያቃታችሁ አክሮዶሶ ፕሮዶቺ ባያ አናክሩዱ ባያ ሲፕሬዴ ባይ የተዘረራችሁበት ቢሆን እኔ እግዚአብሔር መልክ ዛሬ በጣም አላወሳስበው እግዚአብሔር ከኃጢአት ያድናል አዎ አዎ ቅዱስ ቃሉ ይለናል ስሙን ኢየሱስ ተዋለ እሱም ከኃጢአታቸው ያድናቸዋልና ከጨለመው መንግስት ያድናል እንደ ጌታ አዎ ቆላሲስ 1:18 ላይ ከጨለመው መንግስት አዳነን ወደ ፍቅሩ ልጅ መንግስት አፈለሰን ተብሎ ተጽፏል ማለት ጌታ ግን ከሞት ከዘላለም ሞት ያድናል ምን ጥያቄ አለው ምን ጥያቄ አለው አዎ ያድናል ያው እስኪ ፎከርበት ሞት ወይ መውጊያ የት አለ ሲኦል ድል መንሳት እስኪባል ያድናል አዎ በዚህ ምድር ላይ ካለስ ሞት ያድናል ፕሪማቹር ዴስ ከሆነ ወቅቱን ካልጠበቀ አራት ቀን የቆየውን አላዛር በስሙ እንደጠራው አዎ ያድናል ከበሽታስ አሁን ካለውበት የተለያየ ስንክሳር ያድናል ምን ጥያቄ አለው አዎ መዳኗን በሰውነቱ አወቀች ተብሎ እንደተጻፈ ያድናል ዛሬ ማለዳ ግን ዛሬ ማለዳ ግን መልእክቲ ከክፉ ሰዎች ያስመልጣል አሜን ባካ አግዘኝ አንድ ጮክ በልና አሜን ምንም ሌላ አላወሳስበውም ወደዛ ወደዚህ ምናና ኖ እድል ፈንታቹ እቹ ህይወት ብቻ ይሆነችባቸው ከዚህ አንጻር ብቻ የሚያደርጉ ነፍሰ ገዳዮች ጨካኞች ዛሬ እችል ብዬ ነው ሞርደው ከዛ መጸለይ ነው ያድናል አሜን ህልም እየመሰለ ያድናል አሜን ደጋግሜ ልናገር ምናልባት አጠገብ ላለ ሰው ይሄ መልእክት ላይ መለከተው ይችላል ግን ማገለግለው አምላክ እግዚአብሔር በእኔ ላይ ምስክር ይሆናል በጣም ስጨክ እንደዚህ ነው ምለው ልብሴ ላይ ከሸናሁበት ያነሳኝ ጌታ ታሪኬን የቀየረ እኔ ሌላ ለማገልገል ነው ዝግጅቴ የእውነት እግዚአብሔር በሚያቀው አለኝ ሰው ብሎኛል በማቀው ድምጽ እንግዲያ አውጄ ነው ወርደው ያድናል ለምን ሺ አይሆኑም ያድናል ለምን ሚሊዮን አይሆኑም ያስመልጣል እግዚአብሔር ከወጥመዳቸው ይታደጋል እግዚአብሔር ከሴራቸው ይታደጋል ዛሬ አዋጅ አውጄ ነው ፓስተር የሞጣው አክሎኖ ዶሴ ፕሬዴ ባጃጋ ዶሴ ፕሬዴ ባይ ሴራቸው አያገኘህም ጥንስሳቸው አያገኘህም ከበባቸው አያገኘህም ሩጫቸው አያገኘህም ክብር ያገኘሃል ኃይል ያገኘሃል ራእይ ያገኘሃል መገለጥ ያገኘሃል መጨመር ያገኘሃል አሁን ራሱ ብንጨርስ እኔ መልእክቴን ጨርሻለሁ ግን ትንሽ ለማብራራት ያድናል ጌታ መዝሙር 124 ነፍሳችን እግዚአብሔር ከኛ ጋር ባይሆን ኖሮ ብሎ የሚጀምረው ክፍል ማለት እግዚአብሔር ከኛ ጋር ባይሆን ኖሮ በዚያን ጊዜ ውሆች በላያችን ላይ በፈሰሱ ጊዜ የሰውት ቁጣ በእኛ ላይ የነደደ ጊዜ የተንገጫገጨ ጊዜ በዚያን ጊዜ ሰይፍ ባላውቅ ኖሮ አይደለም ሰልፍ ባልማር ኖሮ አይደለም ውጊያ ባላውቅ ኖሮ አይደለም አላ ፉንተ ሴፕሬቴ ሼካያ ሃሌሉያ ባቲ አሬቬንቴ ሴክሬቴ ፊሺኮ ሮቦቶ ሶፕሮዶፓይ ጥበብ ባላውቅ ኖሮ አይደለም እነዚህ ሁሉ ጥሩ ሊሆኑ ይችላሉ ግን እንደዚህ ነው እግዚአብሔር ከኛ ጋር ባይሆን ኖሮ ጣልቃ ባይገባ ኖሮ ባይሟገት ኖሮ አትንኩ ባይል ኖሮ ነገር ባበቃል ነበር ነገር በተዘጋል ነበር ነገር በተቆለፈዋል ነበር እናሳ ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ አሜን ማን ጮክ ብሎ አሜን የሚል በጌታ አሜን ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ ነፍሳችን እንደወፍ ከአዳኞች ወጥመድ ምን አለች አመለጠች አሁን በደንብ ስማኝ ንጽጽሩን ተመልከት ያዳኝ ወጥመድና ኢኖሰንት የሆነች ፍጥረት ወፍ ዛሬ ማን እንተናግረይ ነው ወጣው ወጥመድ እኔ ቦሌ ነው ምኖረው ለቡ ነው ምኖረው እኔ ላይ ወጥመድ ለማድረግ ሰው ምን ልሁን ብሎ ሲያስቀምጣል
يدي أغني نيا أقول غلط نورون يندو يهون أجر هونو كاله هيدكو أي أداني كوسي أتمت زملو في تونتات موسى لات مد بلو أدلا أسبو بيت أنت بيت أم إنتينشنال نو زيجانو ماسك بتوه إملا الله سالب ما سب سب ياتو زيجانو من قد أتو بلو نو أداني أسبو بيت بس نسا أتور كسرت أرجو كونو كتشم يارجو أداني زملو أدلا بتلك وصفه بيت الزيجا واتملا الله بلو أدلا ميتو وي وفو عند التاك أرغوار لم يسكم متو بناتش دبكون اندها التايو كاب ليارك زنبلو دموار لم يسكم متو يونكو ميكام عمس نگر يارر قال انت اللي أقوى قواهي ميشل زاري أو جال واتمر تسبح ياكنيهم يا زمرك تقتل الله يا جلجلك تقتل الله يا جيتان سميت الرات تقتل الله تنانتنا يردها اغزابير تنانتنا ياشاغره اغزابير تنانتنا طالقا يغباه اغزابير تنانتنا يكللش جيتا لنجا يتامنه نو ዘዳግም 20 ቁጥር 1 ላይ እንደዚህ ሚል ቃል ተጽፏል ከፊት የበረታ ሰረገሎችና ፈረሰኞች በበዙ ጊዜ አትፍራቸው ዛሬ እንትንሽ ተናግሬ ገብቼ የገባው ነው መጸልዩ አለፈንቶ ሶፕሮዶባይ እግዚአብሔር አምላክ ምስክር ይሁን የሚያሻግረው ሰው አለ ህልም እየመሰለው የሚወጣ ሰው አለ ጠላት ግራም ያጋባበት ሰው እንዴት ተሻገረው እንዴት ተሳካለት እንዴት ተከናወነ እንዴት ከዚህ ወጥመድ ወጣ የሚያቀው ሰውም አለ ማለት ነው የሚረዳው ክንድም አለ ማለት ነው የሆነማ የነገረው ሰው አለ የሆነማ ጣልቃ የገባለት ሰው አለ ያን ያንተ ታውጃለ ኖ አይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ ረዳቴ ስጋ ለባሽ አይደለም አጋዤ ስጋ ለባሽ አይደለም ረዳቴ ሰማይና ምድርን ከሰራ ተሰብሮ የማይወጋ ሸምበቆ ያልሆነ አንድ ሰሞን አጨብጭቦ አንድ ሰሞን ዘወር የማይል የወደደኝ ስሙ ታዳጊ ሆነ እግዚአብሔር ይባላል ሶስ ነገር ተናገር ይላቀ እዛው ለጸሎት ነው መንጋ አድነኝ በቃ አንዳንዴ እኮ አቅም አልባ የምትሆንበት ሲቹዌሽን አለ ምንም የምትማታረገው እንትና ማክረም ማትወጣ አትችልም ሜዳቸው ላይ ብትገባ ራስዎ አትችልም ለኔ ዛሬ ወይ ዘይ ስለ ሰዎች ነው ማውራው እርግጥ ነው ከጀርባ አለ ግን ለከፉ መጠቀሚያ ይሁን ያስመልጥሻል ያስመልጥሃል አያገኙህም እነዚህ ሰዎች አንድ ሶስት ካራክተር ልናገርና ላብቃ ቀድሜ የተናገርኩት እንዳለ ሆኖ በጣም አቴንሽናቸውን የሚሰርቀው አንደኛ በክብራቸው ከመጣ በስልጣናቸው ከመጣ የናት ልጅ ብትሆን ይደፋዋል እድል ፈንታቾቹ ምድር ናቸው እግዚአብሔር ምን አለ እግዚአብሔር ምን አየ በዚህ ውስጥ የጌታ አጀንዳ ምንድነው አይሉ እዝቸው ከተሳካችላቸው Is it your karakacho? They will do anything. But I'm talking to Tarikno. Zimini is a gagami and Sichuallo. Zafetra Salasabat. Be yourself in now. The Wendemotu Macacal in a Beretarik. Yosef Quetel Yelijono Adelum. Asran de Yalijno. Bakuratelo, we met a Rajatelo. Ginia Batu Aino Chisulaino. You and the Motu Ain Bekafat Bion Sulaino. يبتفارا عين سلينو متاكو تاريك سنوذ ياتي سبب نياسيت بكنياتو عليلا بيهونم عينو سلينو اسر بيت عين سلينو بوحالا يفرقونم عين سلينو لا من دنو يقول لي هونو بمجم مري اكزيابير عين سلينو للاكو منم يستريد لو رجم كتشنا اترنتن سلونا عدد لمكو سماي سلايو اجندا سلال لبت نوكو بوحالا واندموچو بطام لجوك انو ايهل ነግሯቹ አይደለም የተኛው ስሙ ወንድሞቼ ህልማ ያለው ፕሪቪው ልንገራቹ ርእሱ ራሱ ኮከብና ነዶ ይባላል ይሳኮር አንተ በደንብ ነው ማጫውተ ትንሽ አን ነው በቃ ተኛ እንዴ ለምን አለምክ ይባላል እንዴ አየተኛ አሳለመው የሰማይ አጀንዳ ነው መጣየ ጧት ተምሱ ቅን ይናገራል አረ ትናንት ምን ባይ ጥሩ ነው
እንደዚህ ኮከባሉ ይሰበሰባሉ ነዶ ደሟሉ ይሰግዳሉ ለካ ቋጥረው ይዘዋል አባቱ ነው በልቡ የሚጠብቀው በኋላ አባቱ የወንድሞችህን ደንነት ጠይቅልኝ ብሎ ይልከዋል ዮሴፍ 1001 ምክንያት አለው ለመመለስ የሉማ ለማለት ሄዶ አጥቷቸዋል ዮሴፍ ግን እንደዚህ አርቀን ወንድሞቼ ሲል በዶታይን ሄዶ ይፈልጋል ያሉበት ድረስ እንዴት ልብ ምንካ ክፍል እነሱ ከሩቅ ባለህልመኛው መጣስቲ አንድ ፈጸም እንደሆነ እናቃለን ብለው ሞት ይዘው ይጠብቁታል እሱ ደግሞ ወሬ ሊጠይቅ ሊያገለግላቸው በቅንነት ይመጣል ሞት በህይወት እኮ ነው የተቀያየሩት አየህ የዮሴፍ አይነት ወንድሞች እነሱ በዛች ምዕራፎች ውስጥ በኋላ የታረሙበት በመህረት የታለፈው እንደተጠበቀ ሆኖ ለወንድም ወደ ኋላ አይሉም በስልጣን ከመጣ ወደ ኋላ አይሉም በፍላጎታቸው ከመጣ ይጠቅመናል ብሎ በጥቅማቸው ሰፈር ከመጣ የናት ልጅ ብትሆን የአባት ልጅ ብትሆን ትልቅ አጀንዳ አለኝ ብትል ወደ ኋላ አይሉም እድል ፈንታቸው ቸው ዓለም ብቻ ስትሆን እንደ አቢሰሎም አይነት የገዛ አባቱን የሚያሳድድ ምህረት አድርጎ ቢያስጠጋው ለገዛ አባቱ ንጉስ የሚፈርድበት አካባቢ በር ላይ ቆማል እንግዲህ በስራ መክንያት የተለያየ ስተት ሊኖር ይችላል እና ሰዎች ሊጨብጡ ሲል ጠጋርጎ ይስማቸዋል እና እንትን ይላል አህ እድሉን ባገኘው ኖር አልተፈረደላችሁም አይደል አልሆነም አይደል ልብ ላይ ያሸፈት አንተ ዳዊትን ባዶ እግሩ አስከደ መሰደድ በራሱ ይከፋል በገዛ ልጅ ግን ይከብዳል መሸጥ በራሱ ያስቀይማል በገዛ ወንድሞች ግን ሌላ ታሪክ ነው ለምን እድል ፈንታቸው እቹ ምድር ነች ግን አይሳካ አለ ጣልቃ የሚገባ ከሩቅ እኮ ሲያዩት አንድ ብቻውን ነው ብለው 11 ነን ብለው እንመካከራለን ብለው ማን ያወጣዋል ብለው ደግሞ ራሱ እንዳይፈልግ ደግሞ ራሱ እንዳይጠራ የደም ነገር ተደርጎ አድገን ነው ምናረገው ብለው ከሩቅ እኮ ነው የተመለከቱት ብቻውን ነው ብለው መች ብቻውን ሆነ የሰማይ ክንድስ በኋላ እኮ ታሪክ ተገለበጠ ይሄን ብዬ ወደ ቀጣይ ፖይንት የተናገረ ይላብቃ ነገር ተገለበጠ ረሃብ ሲመጣ ራሱን ከገለጠላቸው በኋላ ድንግጥ ነው ያሉት እስኪ እንደዚህ አርጌ ልጨርሰው እምታቁት ሰው ወደ ጌታ ሄዷል ወይ አርፏል ብላችሁ እምታስቡት ሰው እሱን ምን መስል ሰፈር ብታዩት ደስ ነው ይላችሁ ያስነግጣል እዛ ሰው ጥፋት ላይ እጅት ይኖርስ ይብሳል ሰውየው ደግሞ ተራ ሰው ሳይሆን ጠቅላይ ሚኒስትር ሆኖ ሲጠብቅስ የፈርዖን ቀጣይ ሆኖ ሲጠብቅስ ያይላል ወንድሞቹ ሲደነግጡ ዮሴፍ እስካሁን የቀመስኳትን የብቸኝነት ሳይኮሎጂካል ምናምን እያንዳንዱ ነው ማቀምሳችሁ አለ ሲደነግጡ ምንድነው ያላቸው አረ ናይሳኩ ባታረጉ ታሪፍ ነበር ማስፈልግ ዋጋ አስከፍላችሁኛል ማስፈልግ መንገድ መጥቻለሁ ግን እግዚአብሔር ለበጎ አረገው አሁን ትናንት ይያለን ልንጣላ እኔ እኮ እንደናንተ እድል ፈንታይቹ ህይወት ብቻ አይደለች እማየዋል ያደረገው እሱ አይደል ያገዘው እሱ አይደል አሁን ተነስቼ እንደም ኖ በመህረት ይዘጋና ነገ በፍቅር ይከፈት እኔ እዚህ ትንሽ ማበረታታት ፈልጋለሁ ካውንስሊንግ ስለምቀመጥ በጣም ብዙ ታሪክ ሰማል በጣም አንዳንዶቻችን አሁን በቃለፈው መህረት አርግ ምናም ብዬ ዝም ብዬ ማለት አልፈልግም ግን የሚረዳ አለ በመስቀል ላይ ተንጠልጥሎ ይቀርበላቸው ያላል በምንም አልፋችሁ ሊሆን ይችላል ባክሽ አላጠፋሽ ባይሆን ተከሻህን አሰፋው ዛሬ መልእክት ብቻ ነው የምናገር ያለሁት አይዞ ወንድሜ ታሪኩ እዚህን ነገር ቢባል ሁላችንም ይገርመን ይሆናል ገና ከማለዳ የገጠመ ነገሮች ለበቀል ሰይፍ የሚያስጎትት ሊሆን ይችላል ግን እኮ አላጠፋህም You're still alive. አለ ዛሬም በጌታ ቤት አለ እየዘመርክ አለ ስሙን እየጠራ
الله أمرب بايون يسوس ملكون سالب بايون يبلت توأوك أشوبت أيه الدلفن تاو تشو مدرب تشالون أسون دزين أنا قرميايو تنام تبدي يليون إشلال تشغري اللم زاري جي كسر كال هنا كلايكو هنا الدلفن تاو تشو تشالم يهونا تشباتو سواج كنن ديتنا تشو بدك ما تشو كمت ودو هلايلو ولتنيا نمالان سودة صدوت لكم ولتنيا بغنزب كمت وتاتو تشن بمن ناقرو قوانقو أي فاتو الدلفن تاتو اتشو مدر يونش بيتشو من منقر ميانسروت ببر سلمي هون بدكم بغنزب كمت يشاتو هال هابر كاوت أهبكياتو عند النهمية يعني نقول له كف تاتتو يعني نقول له بالمو على النتتو رأي يزو أيالك أن ألقلو متو يكزيابير انسرا ليس راسي متا نبي ببر الله كبتا كتكفلاتو نبي يبلو كاهن ولو من ولو الدلفن تاو تشو مدر كونج أي فتا لأسفرار جرسكني بيكي يناس بمثلون تكي تكي كاغبتي مثل اللي فلقال زاري مالدا اغزابير املاك اسقيرونيال بيين امامنو اغزابير ياوقال ملك 9:11 ان استمرالو بيينو سزاجاجي قويوت كن ساو عليه بلونيال بزي بولدنس نو ماول اصنانا بلونيال كي بزي دفرتنا بزي قننت لك نو ماول غايه تغاب ودقرا ودقن يميايوبت يا طوسي غبايو اسكزي غبايو تش ادلم ماور منالبات يهنن يتملكتو تقرصو سيايو ملكتو ناتشو دستاي غن ازي بيت ساو عليه بلونيا ادن الله بله نغراچو بلونيا نونو زاري سلبشتا سلا حطيات منان ادلم ماورو ككفو سوش طوچا كتمامالوب اسون سانغدلو لكاوريات سرا لاي باولوسن اندالو تسون سانغدلو امبلام اندالو ايبلو يهونال انجي انت كن اغزابير ودا ييل تگسگسال قوماچون ليادرو يچلال كن زاري زاري هنن قال تمامني بماادرياو قومي اند تاناش وندم ادل اندا اگنيه سو بقننت هنن ملك تاستلالفالو اگنيهم كبر نم ياگنيه حيل نم ياگنيه سلام نم ياگنيه مسكرنت نم ياگنيه كما الدلفن تاتشو اتشو مدر كونة تباتشو سووش من ميودو كبر ميودو تقم ميودو انتو اندمو چين بلا مقري زي الله اتشو ستير وات مرازدگاش تو ميتبقو تنش سانتيم كاگنيو متبل تباتشو اندى يهودا اينت اغروني تاتب كاگيتا حواريات مكاكل يال امونج دا انر سرکل يهونا جن سلاس عبر يميشت جنا كما جمر يوم يسرق نبر لنا يوحنا سوانجيل مرافا سلوك قدران الدلفن تاتشو اتشي عالم يونا تشباتشو سووش اندرين اندانت اندرسو عينت ان كان ميقن يبتن يكرن ينازريتو يسوسن ميشتو تا ان كان يلي اللبتن نور عالباون نتعون يما يساساتو الراسو يشتو تا نامن ازيوك هوات تاتشو يا ربو تا يما جرشا ملكتين دزي لزقا منو زاري مالدا زيابير يال ادنال بقى هون يهن قال يزاتو مموغات ما شال الله عند مرحا غبر عند يهود مالدا اموالتن ادلم يوطان يالنو لؤلو اندي بلوحال طالقا غبال كما ككفو سوت سيرنوت نغر مياقو بلتون مياقو قماميوت ياكو طفيل عينتوت تفر كارك وما أفن أفنو هذا اللهم بك أن النات يارك لمواقة تاتشو بتل يماتشل عادنا اينو ميبالو يادنا هال اندات اندات نو مقالا تاتشو قدمي ايانا تاتشو كاركتروج من ايرالا يقنيالو كتقما تاتشو انصار كسلطانا تاتشو انصار كفلاغو تاتشو انصار كغنزب انصار سوستنيان نايمج ارشا قن سوستنيان نايمج ارشا اهم بدم سمو يبتل يوطاتا قل قايوج الدلفن تاتشو وچونا چباتشو سووچ انديت نمياتاكو اندك الدمو شتاوه اندك الدمو تاموكتاوه اندك الدمو تواكتاوه بچالا هوني چلال
ወዳጅ አርጎ ያጠፋዋል። ይሄ መጨረሻ እድልፈንታቾቹ ዓለም ብቻ የሆነችባቸው ሰዎች ወዳጅ አድርገው መዝሙር 119 ላይ እንደተጻፈ ጨዋታን አጫወቱኝ። ዋው! ጨዋታን አጫወቱኝ። ክፍሉ ማለት ምን እንደነግራችሁ ጨዋታን አጫወቱኝ። መዝሙር 119 ቁጥር 85 ግን እንደ ህግሃል ነበር። ቀጥይዲ ዛሬ በተለይ ለሁላችን ግን ወጣታ አገልግሎት እድልፈንታቸው እቹ ዓለም የሆነችባቸው ሰዎች አሳደው ብቻ አይደለም ሸጠው ብቻ አይደለም ጋብዘው እንዳያጠፉ እኛም እናረጋለን ብለው እንዳያቀጥሉብን ወዳጅ አርገው እንዳይጨምቁ ያለመድከውን በየሆቴሉ ያዞሩና ምናምን ያደረጉ ንስሐ እንዳያስጠፉብህ ጨዋታን ያስለመዱ እድል ፈንታቸው እቺው ዓለም ብቻ ሆኖ ወጋቸውን እንዳያስተምሩ ባክብሮት ነው የምናገረው። አላ ነገሮች ግን በግልጽ ምን ነገር ስላለበት አገልግሎትን በፖስታ እንዳያስተረጉሙ ክብር የሆነውን በመስቀል ላይ የልጁ ደም የፈሰሰበትን በታይታና በመናምን እንዳያስተረጉሙ በቲክቶክና በዩቲዩብ ሽቀላ እንዳያስተምኑ እኛም እናረጋው አለን ብለው ኃጢያትን እንዳያለማምዱ ጥፋት አጥፍተህ ንስሐ መግባት ሲያምርህ መጸጸትን እንዳይወስዱብህ አዚፍ ኖርማል አርገው አታካብድ ብለው እድል ፈንታቸው ይቺው ዓለም ብቻ የሆነችባቸው ክብር ነው በላቸው። የዳኩበት ደም ክብር ነው በላቸው። ለሁላችንም ይሆናል። አድነኝ ከማ እድል ፈንታቸው ይቺው ዓለም ከሆነችባቸው ሰዎች ወዳጅ አርገው ከሚያጠፉ በገንዘብ ወደ ኋላ ማይሉ ለጥቅማቸው የማይፋቱ አድነኝ። እንዲህ አይነት ጸሎት ያለው ሰው ብቻ አንገቱን ዝቅ አድርጎ ከኔ ጋር ይጸልይ።